ሰላም ለተከበራችሁ የሰው ልጆች በሙሉ ይድረስልኝ። በቀደመው ቪዲዮ ላይ እንደተናገርኩት የቻናሉ ሁለተኛ ቪዲዮ አዝናኝና አስተማሪ በሆነ ግጥም እንጀምራለን። ተከታተሉን። የግጥሙ ደራሲ ክቡር ዶክተር ከበደ ሚካኤል ሲሆኑ የዚህ ቪዲዮ መታሰቢያነቱም ለሳቸው ይሆንልኝ። አሁን ወደ ግጥሙ። የክፋት ተጋብኦት። ከሰል የሚሸጥ ሰው ልብስ አጣቢን አለው፣ ለቤት ኪራይ ብለህ ገንዘብ የምትከፍለው ቀሪ እንዲሆንልህ አብረህ ከኔ ጋር ኪራይ ሳትከፍል ተቀምጠህ ብትሰራ ቤቱም ይበቃናል፣ አንድነት እንኑር። ልብስ አጣቢም ሰምቶ ይህንኑ ምክር አመሰግናለሁ በማሰብ ለኔ፣ ግን የማይጠቅመኝ ነው ካንተ ጋር መሆኔ። ታጥቦ ታጥቦ ጭቃ የሚለው ተረት እንደሚደርስብኝ አስበህ ተመልከት። እኔ የማጥበው ልብስ ካንተ ከሰል ጋር ይቆሽሽ የለም ወይ አብረን ስንሰራ? ከሰል ለነጭ ልብስ ነውና ጠላት፣ የማይሆን ሀሳብ ነው ሲል መለሰለት። ከሰል ለነጭ ልብስ እንዲሆነው አጥፊ፣ ከክፉም የዋለ ክፋትን አትራፊ ከመሆን አይድንም ምን ቢጠነቀቅ። አመል ሳይበላሽ ጠርቶ እንዲጠበቅ ከመጥፎ ጓደኛ ይገባል መራቅ።